ሃይ አዲስ ይባላልው አሁን የምናየው ለተማሪዎች ትእዛዝ ወይም ኢንስትራክሽንስ ሲሰጥ እንዴት ነው አይኮኖችን መጠቀም የምንችለው የሚለው እናያለን ስለዚህ መጀመሪያ የምታደርጉ ምንድነው እዚህ ጋር ትሄዱና add assignment activity ስለዚህ ኮሚኒቲ ያለ ወደ my library need እና create narc ለምሳሌ አዲስ create narc and discrete narc ለምሳሌ ርዕሳችን ለምሳሌ writers ሊሆን ይችላል ምንድነው የምናደርገው የመጀመሪያው ብዙ ጊዜ የመጀመሪያ የሚያደርጉት ሪስፖንስ የሚለውን በተመንካታቸው ነው ስለዚህ press colon ነው colon ለምሳሌ ስለ ካራክተር draw ማድረግ ሊሆን ይችላል so they have to draw እዚህ ጋር አንድ ማሳያችሁ ነገር አለ draw ብቻ ነው ማድረገው draw እና drawing ልዩነት አለው ስለዚህ colon draw okay draw the characters ከዛ በኋላ ስለ ካራክተሩ maybe explain ማድረግ ይኖርባችሁ ይሆናል ስለዚህ ምንድነው ማይክ characters ሌላ ደግሞ ቪዲዮ መቅረጽ ይኖርባችሁ ይሆናል ኦኬ ዝም ብለን just እንደ ምሳሌ ነው ስለዚህ and video okay maybe you work ስለዚህ መጨረሻ ላይ ሲጨርሱ maybe they can እንደዚህ ነው hit check colon check colons so ልክ ሲጨርሱ when you finish check የሚለውን green check የሚለውን ማርክ ሲነኩ እንደጨረሱ ወይ ደግሞ turn in ማስገባታቸው ላስተማሪውን እንደ ያሳያል ስለዚህ መጨረሻ ላይ እሱ መንከስ ስላለባቸው ማለት ነው ትሬኒንግ አሳይመንቱን ማስገባት ስላለባቸው ስለዚህ እንደዚህ ካረጋችሁ በኋላ ቀጥታ ምንድነው የምንሄደው ሴቭ ኦኬ ሴቭ ስታደርጉት ነው የሚመጣላችሁ እዚህ ጋር እንደምታዩት ሴቭ መጨረሻ ላይ ነው ያለው ስለዚህ ይመጣል ያው እንደምታዩት ሁሉ ነገር አለ ግን እዚህ ጋር በደንብ አስተውሉ ድሮ የሚለው ግን አልመጣም የድሮ ማርክ አልመጣም ምክንያቱም ነግራችኋለሁ ሌላው ግን እንደዚህ ክሊር በሆነ ወይ አንደኛ እነዚህን አይኮኖች መለማመድም ስላለባቸው ነው ቢሳይድ አጭር ነው ሌላ ምን ነግራችሁ እዚህ ጋር እነዚህ አይኮኖቹ Seesaw አይኮኖቹ እንዳለ አክቲቭ የሚሆኑት እዚህ ጋር የምታዩት እነዚህ አይኮኖቹ በሙሉ አክቲቭ የሚሆኑት ኢንስትራክሽን ላይ ብቻ ነው ትእዛዝ የምትሰጡበት ቦታ ብቻ ነው ሌላ ቦታ አክቲቭ ያሆነው ሌላ ቦታ መጠቀም አትችሉም so እዚህ ጋር አክቲቭ የሚሆነው እንዴት ነው የምናገኘው አይኮኖቹን ቀጥታ ምንድነው የምታደርጉት just google search ላይ ወይ ደግሞ firefox ላይ Seesaw Icons shortcut ያው እንደምታዩት አለ ኦኬ ከፈለጋችሁ ወርታች ትሄዱና ይሄን የመጀመሪያውን ሪሶርስ ነኩ መጨረሻ ላይ እዚህ ጋር እንደምታዩት ሾርትከት አለ ከዛ በኋላ ራስ ሾርትከት ይመጣላችኋል አንዴ እስክትለማመዱ ነው ነገሩ ከዛ በኋላ you can download ማድረግ ትችላላችሁ እዚህ ጋር እዚህ ወይ አሁን ሊውነቱ የቀድሞ የዚህ አድቫንቴጁ ምንድነው የሚያስፈልገው ኮሎን ነው ኮሎን መጀመሪያ ነው መጨረሻ ላይ ከዛ በመሃል ላይ የሾርትከቱ የምትፈልጉትን አይከን ወርድ መጻፍ ነው ግን ለምሳሌ ቀደም መጻፍ የነበረብኝ እዚህ ጋር እንደምታዩት መጻፍ የነበረው ድሮ የሚለውን ድሮዊንግ ነበር መጻፍ የነበረብኝ ስለዚህ ትክክለኛ ወርድ ካልተጠቀማችሁ አይመጣላችሁም እዚህ ጋር እንደምታዩት ድሮ ስላልኩት ኦኬ ድሮ ስላልኩት አልመጣም ሾርትከቱ ስለዚህ ለዚህ ነው እነዚህ ነገሮች የሚያስፈልጉት አንዴ እስኪነቃችሁ እስኪነይዛችሁ ድረስ
ይሄን ያልቀላል ነው። አመሰግናለሁ።